ለኮሮና ቫይረስ ተጋልጠው ይሆናል በሚል የተጠረጠሩ ሰዎች የሚወሰደው ናሙና እንዴት ይመረመራል? ውጤቱንስ ለማወቅ ስንት ቀን ይወስዳል? በኢትዮጵያ የሚገኘው ላብራቶሪ የመመርመር አቅሙስ ምን ይመስላል? የሚሉ ጥያቄዎችን የሚመልስ ዘገባ ተከታዩ ቅንብር ነው። ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የጸረ ኮሮና ቫይረስ ቅድመ ዝግጅትና ምላሽ አሰጣጥ ኦፕሬሽን ዘርፍ አስተባባሪ ዶክተር ያረጋል ፉፋና ከጤና ሚኒስቴር ደግሞ የህክምና አገልግሎት ዳይሬክቶሬት ዋና ዳይሬክተር አቶ ያቆብ ሰማን ጠይቀናል። በተከታዩ መሰናዶ ምላሻቸውን ታዳምጣላችሁ። በኢትዮጵያ ለኮሮና ቫይረስ ተጋልጧል በሚል ከተጠረጠሩ ሰዎች የሚወሰደው ናሙና ምርመራ ስለሚደረግበት ሁኔታ በጤና ሚኒስቴር የህክምና አገልግሎት ዳይሬክቶሬት ዋና ዳይሬክተር አቶ ያቆብ ሰማን ሲናገሩ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ስር የጤና ሚኒስቴር ላብራቶሪ እንዳለ ያብራራሉ። ምክንያቱም በጤና ሚኒስቴር ስር ያለ በኢትዮጵያ ህብረተሰብ ኢንስቲትዩት ስር ትልቅ ላቦራቶሪ አለን። የጤና ሚኒስቴር ላቦራቶሪ፣ እዛ ላቦራቶሪ ውስጥ ናሽናል ኢንፍሉዌንዛ ላቦራቶሪ ይባላል። ያው ከዚህ በፊት እነዚህ ኢንፍሉዌንዛዎች አዲስ አይደለም፣ ያው ጊዜ እየተከፈቱ አልነበረም በተለያየ ጊዜ። ስለዚህ የነሱን የሚመረምር ትልቅ ላቦራቶሪ ኢንተርናሽናልን በደብሊው አክቲቪቲ የሆነ ላቦራቶሪ ነው ያለው። ከዚህ አሁን እየሆነ ያለው ምንድን ነው? ታካሚ ለምሳሌ የተገኘው ኤርፖርት ላይ ከሆነ ከጀነሲስ ሴንተር ይሄድና ከዛ ከጀነሲስ ሴንተር አምፕል ተወስዶ አምፕል ኬሪ የሚደረግበት ፕሮሲጀር አለው። አንድ ባይ አምቡላንሶች አሉት አምፕል ብቻ የሚወስዱ ካለበት ማለት ታካሚ ወይም ደግሞ ተጣጣሪ ከነበረበት ቦታ ሳምፕል ይዘው ወደ ሪፈረንስ ላቦራቶሪ ይመጣሉ። በህብረተሰብ ጤና ኢንስቲትዩት የጸረ ኮሮና ቫይረስ ቅድመ ዝግጅትና ምላሽ አሰጣጥ ኦፕሬሽን ዘርፍ አስተባባሪ ዶክተር ያረጋል ፉፋ በበኩላቸው የመጀመሪያው ሰሞን የተወሰዱ ናሙናዎች ደቡብ አፍሪካ ተልከው እንደተመረመሩ አስታውሰው አሁን ግን ሙሉ በሙሉ በዚህ ላቦራቶሪ ምርመራ እየተደረገበት እንደሚገኝ ተናግረዋል። ሳውዝ አፍሪካን ልክ ነበር፣ ምክንያቱም ቴስት ኪቶችን ስላልነበረ። ነገር ግን ከዓለም ጤና ድርጅት እና ከአሜሪካ ሲዲሲ እና ከአፍሪካ ሲዲሲ ባገኘናቸው መመርመሪያዎች የመጀመሪያ አካባቢ በህብረተሰብ ጤና ኢንስቲትዩት ጀመርን። በአሁኑ ሰዓት የማረጋገጥ ስራዎችን እንሰራለን። ዓለም አቀፍ ደረጃ የሚሰራባቸው ኪቶች ናቸው። ማረጋገጫ ከመስራታችን በፊት ኢንፍሉዌንዛ ላይክ ወይም ኢንፍሉዌንዛ የሚመስሉ ቫይረሶችን በሙሉ የመጀመሪያ የማጣራት ስራ ይሰራል። ለዛ ፖዚቲቭ የሆኑት እንደገና ተጣርተው ለኮቪድ-19 ለኮንፈርሜሽን ይሰራላቸዋል። በዚህ ነው እየሰራን የምንገኘው። ሲሆን አሁን ምርመራ የሚደረግባቸው ላብራቶሪዎች ቀደም ሲል ለኢንፍሉዌንዛ የተዘጋጁ መሆናቸውንም ዶክተር ያረጋል ያስረዳሉ። ከዚህም በፊት ከተለያዩ አካላት ጋር በመሆን ለኢንፍሉዌንዛ እና ለሳሪ ሰንቲኔል ሳይቶች ነበሩን በሀገር አቀፍ ደረጃ በተለያዩ ጤና ፋሲሊቲ ውስጥ እና እዛ ላይ የሚሰሩ ልምድ ያላቸው ላቦራቶሪ ባለሙያዎች አሉ። ነው ከመጀመሪያው ለእነዚህ አይነት ቫይረሶች ናሙና መውሰድ የሚችሉ ለምሳሌ አዲስ አበባ ውስጥ አምስት ሆስፒታሎች ላሉ ከማዕከላዊ ከሆነው ከላቦራቶሪ ሴንተር ውጭ በየክልሉም አሉ። በክልሉም ደግሞ ኦሪጂናል ላቦራቶሪ የሚባሉ ለሪፈራንስ ላቦራቶሪ የምንጠቀማቸው ትልልቅ የቫይራል ላቦራቶሪ ላይ ለምሳሌ ሚዝልስ ላይ ሌሎችም ላይ መስራት የሚችሉ ሰንተሮች አሉን። ስለዚህ እነሱን ያው አንተወሰኑ ሰዎች ወደ ውጭ ሀገር ወደ ሴኔጋል ሄደው ሰልጥነው መጥተው የአሰልጣኝ ስልጠና ከተሰጣቸው በኋላ በእነሱ በኩል ነው የሚወሰደው። ስለዚህ ሙን አወሳሰዱ ማንኛውም ኢቨን አይደለም ላብ ባለሙያ ሌሎቹ ጤና ባለሙያዎች፣ ሐኪሞች፣ ነርሶችን መውሰድ በሚችሉበት ደረጃ መውሰድ ይቻላል። ከጉሮሮ ነው የሚወሰደው። እንዳልኩሽ ፎልስ ኔጋቲቪቲን ለማሳነስ ሲባል የመጀመሪያው ዙር ለኢንፍሉዌንዛ ላይክ እና ለእነዚህ ኮቪድ ቤተሰብ ለሆኑት የማጣራት ስራ ይሰራ እና ለዛ ፖዘቲቭ የሆነ ሰው ነው ለኮቪድ ምርመራ የሚደረገው። ለኮሮና ቫይረስ ተጋልጠው ሊሆን ይችላል በሚል የተጠረጠረው ግለሰብ ከጉሮሮ ላይ የሚወሰደው ናሙና ውጤት አሁን ባለ ሁኔታ በአጭር ሰዓታት እንደሚጠናቀቅ ዶክተር ያረጋል ጨምረው ይናገራሉ። ውጤቱ ከአራት ሰዓት እስከ አንድ ቀን ይፈጃል። የናሙና ብዛትና ሌሎችንም ፕሮሰሶችን ለማድረግ እስከ አንድ ቀን ይፈጃል። በእኛ እንጂ ኖርማሊ ከአራት እስከ አንድ ቀን መሀል ማለቅ የሚችል ነው። የጤና ሚኒስትሩ አቶ ያቆብ በበኩላቸው የምርመራ ውጤቱ ስለሚገለጽበት ሁኔታ ያስረዳሉ። ተመርምሮ ውጤቱ በትክክለኛ ሰንሰለት ማለት ነው። ውጤቱ ኢትዮጵያ መደጀበት ኢንሴንተር ስላላት ኢንሲደንት ኦፊሰር አላት። በኮማንድ ነው የሚተዳደረው። ኢንሲደንት ኦፊሰሩ ውጤቱ አፕሩቭ አድርጎ ለሚኒስትሩ ይልካል። ሚኒስትሩ ለፓብሊክ ዲስክሎዝ ያደርጋል ማለት ነው። ዶክተር ያረጋልም በአሁኑ ሰዓት የውጤት አገላለጹን በተመለከተ ፕሮቶኮሉ ተመሳሳይ እንደሆነ ይናገራሉ። እዛ በአዲስ አበባ ደረጃ እየተሰራ ያለው ውጤት ወይንም ከክልል መጡ የሚሰራ ናሙና የላብ ባለሙያው ቀጥታ
ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ነው ሪፖርት የሚያደርገው። ነገር ግን በአሁኑ ሰዓት አንድ ላብራቶሪ ብቻ ስለሆነ ያለው መረጃውን በዚህ መንገድ እንደሚሰጥ ገልጸው ላብራቶሪ በክልሉ በሚደራጅበት ጊዜ ውጤት አገላለጽን የተመለከተ ተጨማሪ የመረጃ ልውውጥ ሰንሰለት ይዘጋጃል ብለዋል። በአሁኑ ሰዓት ከክልል ስለሚመጡ ናሙናዎች ዶክተር ያረጋል ሲያስረዱ የራሱ የሆነ የትራንስፖርቴሽን ሲስተም አለው ማለትም ትሪፕል ፓኬጅ ባላለ በዛ ተደርጎ ናሙናው የሚንቀሳቀስበት ሂደት አለው። በዛ ተደርጎ ከክልሎች ከዚህ በፊት ከአማራ፣ ከትግራይ፣ ከኦሮሚያ ዛሬ ደግሞ ኢቭን ከሶማሊያ ክልል ናሙና የሚወስዱ ባለሙያዎች ደዋል። ስለዚህ ከዛ መጣው ተሰርቶ ውጤቶች ተልከዋል። ነገር ግን አሁን በአሁን ባለንበት ሰዓት ላይ ወደ ክልሎች ማስፋፋት ስላለብን በሂደት ላይ ያለ ፕሮሰስ ነው እሱ ተሰራበት ይገኛል። ዶክተር ያረጋል አያይዘው አሁን ባለው ሁኔታ ምርመራውን ለማድረግ የሚያስችሉትን የመመርመሪያ መሳሪያዎች እጥረትም እንደሌለባቸው ችግርም እንዳልገጠማቸው ይናገራሉ። አሁን ባለው ሁኔታ ያው ይሄን ያህል የኪት እጥረት የለም። ምክንያቱም ቀደም መንሽን ያረኳቸው አካላትም ድጋፍ ያደረጉልን ነው። ከዛ ውጭም በቻይና አምባሲ በኩልም ያገኘነው የኪት ድጋፍ አለ። በአሁን ሰዓት ደግሞ ያው እንደምታውቁ ጠቅላይ ሚኒስትሩ ከጃክማን ጋር ካወራ በኋላ በኢትዮጵያ በኩል ለሁሉም አፍሪካ ሀገር የሚከፋፈል የላብራቶሪ ኪት አለ። እዛው የኛም ድርሻ አለ። ስለዚህ በአሁን ሰዓት ይሄን ያህል በጥረት ደረጃ የሚነሳ የላብራቶሪ ኪት የለም። ከአዲስ አበባ ውጪ ባሉ ክልሎችም በተመረጡ ቦታዎች ምርመራ የሚደረግባቸው ማዕከላትን ለማዘጋጀት በሂደት ላይ መሆናቸውን ዶክተር ያረጋል ጨምረው ተናግረዋል። ውጤቶች ተልከዋል። ነገር ግን አሁን በአሁን ባለንበት ሰዓት ላይ ወደ ክልሎች ማስፋፋት ስላለብን በሂደት ላይ ያለ ፕሮሰስ ነው እሱ ተሰራበት ይገኛል። ለሪፈራንስ ላብራቶሪዎች አሉን የክልሎቹ በክልል ከተሞች። ስለዚህ እነሱ ላይ የዚህ ምርመራ ማድረግ በሚችሉበት ሰዓትና አቅም በማጎልበት ምዛው ማድረግ በሚችሉበት ሁኔታ ላይ የማስፋፋት ስራዎች ተጀምረዋል። አላለቁም፣ ገና ሂደት ላይ ነው ያሉት። አድማጮች፣ ከኮሮና ቫይረስ ጋር በተያያዘ ባለሙያዎችን ጠይቀን እያስተናዳን ያለነው ዘገባ በነገው ምሽትም ይቀጥላል። በትላንትናው ምሽት ለቫይረሱ ተጋልጠው ሊሆን ይችላል በሚል የተጠረጠሩ ሰዎች የሚቀመጡበትን ነጣጥሎ ማቆያ ማዕከላትን በተመለከተ ዘገባ አሰምተናችሁ እንደነበር ይታወሳል። በነገው ምሽት ደግሞ የአፍና አፍንጫ ማስክ አጠቃቀምን በተመለከተ ባለሙያ አነጋግረን ያጠናቀርነውን ዘገባ ይዤ መለሳለሁ። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።